ተመልካቾቻችን በየሳምንቱ ዘንላችሁ የምንቀርበው ፕሮግራማችን ዘን እኔና ጓደኛዬ ባልደረባዬ ጋቢ እንገኛለን። አብራችሁን እንድትቆዩ እየጋበዝን የዛሬ የተለያዩ ፕሮግራሞች ይኖሩና የመጀመሪያው ፕሮግራማችን የምንወያይበት እስራኤል እና ኢራንን በተመለከተ ይሆናል። እንደሚታወሰው ሁሉ ኢራን እስራኤልን እና እስራኤልን ህዝብ ለመጉዳት ከፍተኛ ጥረት አድርጋለች። አንዱ ከፍተኛ ጥረት የምታደርገውም የኒውክሊየር ቦምብ በጇ መያዝ ነው። በነገራችን ላይ ኢራን ያሁኑ ያለው መንግስት ወይ ማገዛዝና ስርዓት ከመምጣቱ በፊት እስራኤልና ኢራን የዲፕሎማሲ ግንኙነት ነበራቸው። የዲፕሎማሲ ግንኙነት ከተቋረጠ ጊዜ ጀምሮ ግን ኢራን በእስራኤል ላይ ያላት ዘመቻና በአጠቃላይ ይህን ምዝራሐ ቲኾን ባሮን የሚናካባቢ በመረበሽና ሌሎችንም ኢራንን መሳይ ድርጅቶችን በማደራጀት እስራኤል ለመጉዳት ብዙ ቴሮሪስት ሁሉ ያዘጋጀች እስራኤል ለመጉዳት ጥረት አደርጋለች። ግን ዋናው አስጊ ሆኖ የሚታየው አሁን የኒውክሊየር ቦምብ ለመገንባት የምታደርገውን ጥረት ነው። ይህን በተመለከተ የእስራኤል ሀገር ብቻ ችግር መስሎ ስለማይታይ ዓለም አቀፍን ህብረተሰብም በብዙ ሁኔታ የሚያወያይ ጉዳይ ነውና ጋቢ ይህን ጉዳይ በተመለከተ እስቲ ባንተ ለጀምረና ኢራኖች በተለይ የኢራን መሪዎች በዚህ 20 አመት 30 አመት ውስጥ እስራኤልን እናጠፋታለን ኒውክሊየር ቦምብ እንገነባለን ይላሉ። ከፍተኛ ጥረት ያደርጋሉ። የእስራኤል ባለስልጣናትም በቀይ ክንፍም ግራ ክንፍም ያሉትን ጉዳይ በተመለከተ አመለካከታቸው አንድ ነው። ግን እስቲ ባንተ ለጀምርና ምን ይመስላል መጨረሻ ላይ ኢራን የኒውክሊየር ቦምብ ይኖራታል ወይስ አይኖራትም? እንግዲህ ይኸውልህ ኢራን በእውነት አሁን ትልቅ እንደ ፕሮጀክት ወይም ደግሞ እንደ ትልቅ አላማ አድርገው ወሰደችው ምንድነው በአጠቃላይ በዚህ በባህረ ሰላጤው እሱንን የመቆጣጠርና ኢራን በመሪነት ደረጃ ይህን አካባቢ የመቆጣጠርና እንደፈለገች ማድረግ ትፈልጋለች። አሁንም እያደረገች ያለችበት ሁኔታም አለ። አሁን ይህን እያደረገች ያለው ምንድነው የኒውክሊየር ቦምብ ወይም ደግሞ የኒውክሊየር መሳሪያ ሳይኖራቸው ይህንን ያህል ተጽዕኖ እየፈጠሩ ያሉበት ሁኔታ ነው ያለ። ይህን የሚረብሻቸው እነሱም ደግሞ አጠቃላይ ባህረ ሰላጤውንና አጠቃላይ ይህን አካባቢውን ለመቆጣጠር እንዲችሉ አቅም እንዲኖራቸው የማያደርግ ወይም ደግሞ የሚያሰጋቸው ማን ነው? እስራኤል ነው። እስራኤል ልክ ለነሱ እዚህ በባህረ ሰላጤው መቀመጥ ማለት ልክ ጎረሯቸው ላይ የሆነ እንደ አጥንት ተሰንቅረህ ቁጭ ማለት ነው። ስለዚህ ይህን ማስወገድ ይፈልጋሉ። በየጊዜው የሚሰጡት በተለይ አመራሮች እና ባለስልጣናት የሚናገሩት ምንድን ነው? በተለይ የወታደራዊ ክንፉ የኢራን ማለት ነው። እነሱ የሚሉት እስራኤልን ከዓለም አቀፍ ካርታ እናስወግዳታለን ነው የሚሉት፣ እናጠፋታለን። ይህን ነው ሁልጊዜ እነሱ የሚሉት። አሁን ይህንን ለማድረግ ወይም ይህንን እቅዳቸውን ተግባራዊ እንዲሆን ለማድረግ ምን እያደረጉ ነው? የኒውክሊየር መሳሪያ ህዝብ የሚፈጅ መሳሪያ፣ ያንን በእጃቸው መያዝ ይፈልጋሉ። ግንባታ ላይ ናቸው። ያን ግንባታ ላይ እያደረጉ ያሉበት ምንድን ነው? አሁን በዛሬው ዕለት ምናልባት ከመግቢያው ላይ የእስራኤልና የኢራን ጉዳይ ተባለ እንጂ አሁን ባለው በስምምነት በሚደረሱበት ድርድር በሚያደርጉት ድርድር እስራኤል የለችበትም። ያለ ማን ነው? አሜሪካ እና የአሜሪካ ግብረ አበሮች እነሱ ናቸው እንግዲህ ከኢራን ጋር ድርድር እያደረጉ የሚገኙት። እነሱ ደግሞ በመጀመሪያ የሚፈልጉት ምንድን ነው? የራሳቸውን አጀንዳ የራሳቸውን ጥቅም የሚያስከብሩበትን ሁኔታ ካገኙ ከኢራን ጋር የፈለጉትን ስምምነት አድርገው መጨረሻ ላይ እስራኤል ብቻዋን እንድትቋቋም የሚያደርጋት ሁኔታ ያለ ከዚህ በፊትም የነበረ የታየ ነው። ግን በአጠቃላይ ስንመለከተው በኒውክሊየር ቦምብ በተመለከተ የአረብ ሀገሮች እስራኤልን ለመጉዳት ከመገንባት ያደረጉት ሙከራ ለመጀመሪያ ጊዜ ምናኸኝ በግን የኢራቅ ላይ የነበረውን የቦምብ ግንባታ አፈራርሰውታል፣ አፈር ድሜ ያብልተውታል። ከዛ በኋላ ኢራቆች የኒውክሊየር ቦምብ ሊገነቡ አልቻሉም። ከዛ በሁለተኛ ደግሞ የሁለተኛ ኤውድ ኦልመርት እና ጺፒ ሊቭኒ እነሱ ደግሞ አብረው በነበሩበት መንግስት ጊዜ ከዲማ ፓርቲ እኔ ነበርኩበት፣ ቢንያሚን ናታንያሁ የኦፖዚሽን መሪ ነበሩ። የሱሪያውን ኒውክሊየር ቦምብ ግንባታም እንደዚሁ እነሱም አፍርሰውታል። ያፈረሱትም ሁለቱም መሪዎች ያፈረሱት በእስራኤል ሀገር የአየር ኃይልን በዛ በመላክና በማጥፋት ነው። ሆኖም ግን 13 ዓመት ቢንያሚን ናታንያሁ ጠቅላይ ሚኒስትር ከሆኑ ጊዜ ጀምሮ የኢራን ጉዳይ በሁለት አመለካከት ሲታይ ነበር። በአንድ በኩል በዓለም አቀፍ የዲፕሎማሲ አገሮች በዲፕሎማሲ ችግሩን መፍታት አለብን፣ ኢራኖች እዛ እንዳይደርሱ ማድረግ አለባቸው። በአንድ በኩል ደግሞ
እኛ የሚሉት በተለይ እስራኤል ሀገር የሚታሰበው እስራኤል ሐላፊነቷን በመወጣት አለባት ልክ ሌሎችንም እንዳደረገችው ማድረግ አለባት በተለይ ወታደሮቿን ሰዳ ሄላቨርን ወይም የጦር የአውሮፕላን ሰዶ ማጥፋት ነው ግን ለምን ነው ያን ያደረጉት ቢንያሚን ናታንያሁ 13 ዓመት ሳቸው ሲገዙ ለምን ይመስላል እንግዲህ በመጀመሪያ አሁን አንተ መቼም ታሪኩን ነው የተነተንከው ጥሩ ነው ከታሪክ መነሳት ደግሞ ተከክል ነው እና በኢሁድ ባራክ ሚፍለጌታ ቦዳ ወይም ደግሞ የሰራተኛው ፓርቲ ከጠቅላይ ሚኒስተር ጠቅላይ ሚኒስተር ቢንያሚን ናታንያሁ ጋር አብረው ጥምር መንግስት አቋቁመው ኢሁድ ባራክ እሱ የመከላከያ ሚኒስተር ነበር በዚያ ላይ ቢንያሚን ናታንያሁና ኢሁድ ባራክ ሁለቱም አይን ባይን የሚመለከቱት የኢራኑ ጉዳይ ነበር ሁለቱም ይሄንን እስካሁን ድረስ ባለው ሁኔታ በዲፕሎማሲ መልኩ ኢራንን ማስቆም ካልቻለ እኛ ወታደራዊ እርምጃ ወስደን የኢራንን ጉዳይ ማምከን አለብን ብለው ውሳኔ ላይ ደርሰው ነበር ያንን በካቢኔት አምጥተው ውይይት ተወያይተውበት መጨረሻ ላይ የደረሱበት ሁኔታም ነበር ግን እዚያ ላይ ሲመጣ ምንድነው ኢታማጆር ሹሙ የጦሩ የመከላከያ ሰራዊቱ ኢታማጆር ሹም ጋቢ አሽከናዚ ወታደሬ ዝግጁ አይደለም አለ ወታደሬ አሁን ወደዚያ የምንልከው ቢንያሚን ናታንያሁ የጠቅላይ ሚኒስተሩ ከዚህ ጋር ቁጭ ብሎ የሚልከው መሳሪያ አይደለም እዚያ መድረስ ያለበት እንግዲህ አጠቃላይ የእስራኤል አየር ኃይል መሄድ አለበት ከዚያ ላይ ድብደባ ማካሄድ አለበት አዚ ላይ ምንድነው ኢታማጆር ሹሙ አጠቃላይ የወታደሩ ጠቅላይ አዛዥ እኔ ወታደሮቼ አሁን ዝግጁ አይደለንም ሌላው ደግሞ ማን ነው አጠቃላይ የስለላ ድርጅቱ የሞሳድ ድርጅት ወላ ፍራስካጅ የነበረው መንደጋን ደግሞ እሱ ደግሞ ከአሜሪካ ከኦባማ ጋር ቂጡነን ለትሞ ከዚያ ላይ እሱ ደግሞ ይሄንን ማድረግ የለብንም ብሎ ቆመ እዚህ ምንድነው የሚሆነው ይሄ ምንድነው ጠቅላይ ሚኒስተር እኮ ውሳኔ መወሰን ያለበት ስለዚህ የመከላከያ ሰራዊቱና ሌላው የደህንነት ድርጅቱ አብሮ ሲቆም ነው አሁን ጋቢ እንደዛ ከሆነ ጠቅላይ ሚኒስተሩ እሳቸው የሚያዟቸውን የጠቅላይ ኢታማጆር ሹም የሞሳዱን መሪ እሳቸው እነሱን ማኔጅ እያደረጓቸው አይደለም ማለት እነሱ ናቸው የሚያዟቸው እንጂ ቢንያሚን ናታንያሁ ወይ ጠቅላይ ሚኒስትሩ አንድ ነገር መረጃ ግልስ ትክክለኛ መረጃ እኔ ያኔ የክነስት አባል ስለነበርኩ የኮሚቴና የገንዘብ ኮሚቴ አባል ሁኜ ቅድም ጋቢ አሽካናዚ እንደተናገረው የገንዘብ ያስፈልገና ወታደሮቻችን ለማዘጋጀት ለማንኛውም ነገር የዲፕሎማሲ ጉዳይ ተግባራዊ ካልሆነና ውጤታማ ማይሆን ከሆነ ራሳችን ኃላፊነት መውሰድ አለብን ከማለት የተነሳ በምንዋይበት ጊዜ የነበረው እንዴት መሰለት ትክክለኛው ነው ማለት ነው ከዛ የካቢኔ ኮሚቴ በጣም ምጹምጻም የሆነ ትንሽ ነበሩ ዩቫልሽታን ይጻባል የነበረበት መጨረሻ ላይ አንተ እንዳልከው በርግጥ ኢሁድ ባራክና ቢንያሚን ናታንያሁ ፈልገው ጉዳዩን ወደ ውሳኔ በሚመጣበት ጊዜ መጨረሻ ላይ ዩቫል ሽታይንዝ ወደ ተቃዋሚዎች ድምጹን በመስጠት በፖለቲካሊ ጉዳዩን ተግባራዊ ሊያደርግ ያልቻለው ዩቫል ሽታይንዝ ነው ዩቫል ሽታይንዝና ቢንያሚን ናታንያሁ በጣም ትክክለኛ የፖሊስ የእንትን የፖለቲካ አጋሮች ናቸው ስለዚህ እውነቱ ይሄ ነው ሆኖም ግን ጋቢ በአጠቃላይ ስንመለከተው በ13 ዓመት የነበረው ኢራንን ለመቋቋም ሲደረግ የነበረው ጥረት ምን ተደረገ? ይኸውልህ ሲደረገ አንዳንዴ የኢራን የተነገረውን ብቻ እንደነበረ የኢራን ሳይንቲስቶች ተገለዋን በነበረገራችን ላይ በቢንያሚን ናታንያሁ ጠቅላይ ሚኒስተርነት ጊዜ ብቻ ሳይሆን በእነ ኢሁድ ባራክ በነበሩበት ጊዜ ያንዴ ማለት ነው ምክንያቱም የኢራን ጉዳይ የተጀመረው አርኤል ሻሮን ጠቅላይ ሚኒስተር በነበረበት ጊዜ ሁሉ ነው በጥቅሉ ስንመለከተው በ13 ዓመት ውስጥ ሲነገር የነበረው የኢራን ፖሊሲ ጉዳይ ቢንያሚን ናታንያሁ በጋዜጣ ይናገራሉ ህዝብን ያስፈራራሉ አሜሪካ ሄደው ከአሜሪካ ኮንግረስ ሁሉ ንግግር ያደርጋሉ ግን በመጨረሻ ላይ ውጤቱን ናታንያሁ ጠቅላይ ሚኒስትር ናታንያሁን ሲለቁ እኛ ከኢራን ጋር ይህ መንግስት ያሁኑ መንግስት ማለት ነው የኢራንን ጉዳይ እንዳለ እንደፎመ ነው እንጂ ቀዝቅዞ ወይም ውጤት አግኝቶ አላገኙት ማለት ነው እና ይህ መንግስት አሁን በጨረት ሊወቀስበት አይችል ማለት ነው አቶ ሽሎሞ እንዴት መሰለ አንደኛ ለውጥ አመጣለው ያለ መንግስት መወቀስም አለበት መስራትም አለበት ስራውን ሲሰራ ማየት አለብን ስለዚህ በአስር ወር ውስጥ እነሱ እኛ ለመውቀስ ሳይሆን የህልውና ጉዳይ ነው የእስራኤል መጥፋትና ለመጥፋት የመኖርና ለመኖር ጉዳይ ስለሆነ ቁጭ ብለን 13 አመት ያኛው አላደረገም ያልነ ታሪክ ስንተርክ ብንሆን ምንም አይሰራም አሁን እኛም ያስፈልገን ምን መሰለ አሁን ከቢንያሚን ናታንያሁ
ያኔ ጠቅላይ ሚኒስትር በነበረበት ጊዜ ሁልጊዜ አዎ ይህ ችግር አለ የኢራንን ጉዳይ ይህን ማድረግ አለብን እያለ በተደጋጋሚ ይናገር ነበር። ይህንን በግራ በኩል ማለት ነው አንተንም ይጨምራል ምንድን ነው የምትሉት ሰውን አታስፈራራ ነው የሚሉት ሰውነን ሁልጊዜ ነው አታስፈራራ ቆይ ልጨርስ አሁን ሰውነን አታስፈራራን ነው አሁን ያስብ ሲባል ስለነበረ ያሁኑ መንግስት መጣና እንዳላስፈራራ ብሎ ለጥ ብሎ እንቅልፉን ተኛ። አሁን ኢራንና አሜሪካ እንዲሁም ምዕራባውያን አገሮች እነሱ በሚያደርጉት ድርድር እስራኤል የእስራኤል ድምጽ እየተሰማ አይደለም። ይሄንን ለወደ መጨረስ ለማጠናቀቅ እየሄድን ነው ግዜም አንድ ቃል ብቻ በአጠቃላይ ከዛ በፊት የኒውክሌር ቦምብን እንዲ ጣፋ ያደረጉት መሪዎች ብዙ አልተናገሩም። ምናማነት ይሄኛው መንግስት ደግሞ ከመን ያገር ፈቅዶ ነበርው ሚሰሩት ነገር ሊኖራል ብለን እንገምተና ሁለተኛው ረሳ በአጠቃላይ ግን አንድ ማለት ምንገባን ህብረተሰባችን የሚያዳምጠን ማወቅ ይኖርበታል። የኢራንን ጉዳይ በተመለከተ መንገዱ አካሄዱ ነው እንጂ ቢናሚን ናታንያውም ሆነ በኔት በምንም ተአምር ኢራን ኒውክሌር ቦምብ እንዲኖራት የሚፈልግ ያለ መስሎ አይታየንም። እሺ አቶ ሽሎሞ አሁን ሌላ እንግዲህ ወደ ሁለተኛው ራሳችን እንገባለን። በዚህም በአለፈው ሳምንት የፓርላማ አባል ዳቪድ አምሳለምና የከፍተኛው ፍርድ ቤት ፕሬዝዳንት ኤስተር ሃዩት በከፍተኛ ደረጃ ተወዛግበው አወዛጋቢ የሆነ ንግግርም ነበረ። በአጠቃላይ የነበረው የዛም የከፍተኛው ፍርድ ቤት ፕሬዝዳንት ኤስተር ሃዩት በጣም ቦምብ የሆነ ደብዳቤም ለዳቪድ ዱዱ አምሳለም ልከው ነበረ። ይህ ጉዳይ እንዴት ነው ፍርድ ቤት ከፖለቲከኛ ጋር የደብዳቤ ወይም የመልስ ውጅንብር የገጠመው? በመጀመሪያ ደረጃ እስራኤል ሀገር ውስጥ እንደሚታወሰው ከሆነ እያንዳንዱ ተቋማት የራሳቸው ኢንዲፐንደንት ራሳቸውን የቻሉ ተቋማት ናቸው። አሁን እኮ ያነው ያመጥፋት እኮ ነው ያስቸገረው። አይደለም ቆይ የመንግስት አለ ሀገርን የሚያስተዳድረው ክነሰት አለ ህግ ደንጋጁ ባሁን ባለነበት ሰዓት ዱዱ አምሳለም ህግ ደንጋጅ ነው እንጂ የመንግስት አባል አይደለም። ሃዩት እሷ የምትመራው ተቋም ደግሞ የፍርድ ቤት ተቋም ነው። የፍርድ ተቋምና ፍትህ ያለበት ሀገር ከሌለ ላገሪቱ አደገኛ ነው። ፍርድ ቤቱ ደግሞ መፍረድ ያለበት ፍርድ ቤቱ ደግሞ መሄድ ያለበት እዚ ላይ ለማስገባት ማለት ይቀኛል ለጨርስል። ከዛ ደግሞ የመንግስት ተቋቋሚ ተቆጣጣሪ አለ መበከራ መዲና ይባላል። ስለዚህ ዱዱ አምሳለም አህያውን ሲፈሩ መደል አድሎን ይባላል። የዱዱ አምሳለም ችግር በአጠቃላይ ዱዱ አምሳለም የሚናገረው ከፍተኛ ፍርድ ቤቱንና ሃዩት ደግሞ እሷ ያን ተቋም እሷ ፕሬዘንት የምታደርገው እሷ ስለሆነ ተናጋሪቱ ዳኞች ወጥተው ስለማይናገሩ ህጉ የሚፈቅድላታን ፍርድ ቤትን በተመለከተ የሚመጡ ጥያቄዎችን መመለስ ያለባት እሷ ናት። ዱዱ አምሳለም የሚፈልገው ምን መሰለባችሁ? ዱዱ አምሳለም የቢናሚን ናታንያሁ ክስ እንዲቆም ፍርድ ቤትን ማስፈራራት ዳኞች ትክክለኛ ፍርድን እንዳይፈርዱ የፖለቲካ ጫና ለማድረግ ያ ብቻ ሳይሆን በአጠቃላይ ህዝቡን ያነሳሱ ጥላቻ ለመፍጠር እንጂ አሁን ዱዱ አምሳለም የት ወደ ቁም ነገሩ እንድንባለ ዱዱ አምሳለም 13 አመት የቀይ ክንፍ መንግስት በሚገዛበት ጊዜ ዳኞችን እኮ እነሱን የሚመስሉ ዳኛም እኮ መሾም ይችል ነበር አላደረጉትምና አሁን ታዲያ ሁሉ ሩጫ ምንድነው ነው ጥያቄ። አዎ አልሆነ። በመጀመሪያ ደረጃ ዱዱ አምሳለም የሚያስቀምጠው የፓርላማ አባል ዱዱ አምሳለም የሊኩድ አባል ነው። እሱ የሚለው ምንድነው? አንደኛ ሚዛናዊ የሆነ የዳኞች አመራረጥ አልነበረም። ለምን አልመረጡም? እስተዛሬ ምክንያቱም የእስራኤል ፖለቲካ የእስራኤል ፖለቲካ አንተ በደንብ አድርገህ ታውቀዋለህ። 27 አመት እኮ ነው የእስራኤል ገዛዎች ናቸው። 27 አመት ይገዛል ሊኩድ። ለምን አልቀየሩትም? ሲስተም እኮ አዳምጠኝ ለነግረህ እኮ ነው። እኔ በ27 በስንት አመት በለው ይሄን አጠቃላይ አገሪቱን እየዘወረ ያለው ይሄ የፍትህና የህግ ሚኒስተር የተባለው በዚያም አጠቃላይ የህግ አስከባሪ ክፍል እነሱ ናቸው እንደፈለጉ የሚያሽከረክሩት እችን ሀገር ማለት ነው። እነሱ የሚፈልጉት እነሱ የሚጠሉትን ሰው ወዲያውኑ ክስ ይመሰርቱበትና ከዚያ ያስወግዱታል። ለምሳሌ ፕሮፌሰር ኔማን ያቆብ ኔማን እሱ በ96 አካቪ ጠላይ የድሮ ጠላይ ሚኒስተር ቢንያሚን ናታንያሁ እሱንን የፍትህና ህግ ሚኒስተር እንዲሆን አቀረበው። እንደዚህ አድርጎ መርጦ በሚያቀርብበት ጊዜ እሱ የነሱነን ሩዮት ዓለም ስለማይከተል ምንድነው ያደረጉት? ወዲያውኑ በሱ ላይ ክስ መሰረቱበት።
ምንም የለለክስ መዘረቱበትና ከዛ ከስልጣኑ እንዲወገድ አደረጉት። ከስልጣኑ እንዲወገድ ካደረጉት በኋላ ሁለት ዓመት ተጠበቁት። እሱ አሽካናዚ ነው በነገራችን ላይ። እኛ አሽካናዚምና ምዝራህ አይደለም። ዱዱ አምሳለም ይያለው አለ። ዱዱ አምሳለም አሁን ስለ ዱዱ አምሳለም ልገባ ነው። ስለ ዱዱ አምሳለም ልገባ ነው። ዱዱ አምሳለም የሚለው ምንድነው? ፍርድ ቤቱ ተይዞ ያለው በነጮች ብቻ ነው 30% የሚሆኑት እስራኤል ሀገር የሚኖሩት 30% የሚሆኑት አሽካናዚዎች ናቸው። እስካሁን ድረስ ያለው ጠቅላይ ሚኒስተር የሚሆነው አሽካናዚ ነው። አገሪቱ ከተቋቋመ አገሪቱ አይው አሁን ስለ ፓርቲ አንገባም አገሪቱ ይሁን ስለ አገሪቱ አንደዚህ አሁን ቀድም ስላዳመጥኩ አዳምጠኛ እንደዚህ ምን መሰለ አሁን በአገሪቱ ትንሹ ማህበረሰብ ማለት ነው ትንሹ ማህበረሰብ 30% የሚሆኑት እነሱ በየትኛውም ቦታ ቁልፍ ቁልፍ የሆነ ቦታውን ነን ይዘው እነሱ እንደፈለጉ የሚያሽከረክሩበት ሁኔታ ነው ያለ። በዛሬው ለ ለምሳሌ አሁን ዳኞች ተመርጠዋል። አራት ዳኞች ሲመረጡ ምንድነው? አንድ ሙስሊሚ ለመጀመሪያ ጊዜ ሙስሊም ሲመረጥ ለመጀመሪያ ጊዜ ሙስሊም አረብ ተመርጧል። ሙስሊም ግን አልነበረም። አረብና ሙስሊም አንድ ነው። እሺ ይሄው እሱ ተመረጠ። አሁን ምንድነው በአጠቃላይ በከፍተኛው ፍርድ ቤት ያሉት በሙሉ 99% የሚሆኑት 98 እንበል ሁለት ገብተዋል አሁን ማለት ነው። እንግዲህ አሁን 98% እንበል አሽከናዚዎች ብቻ ናቸው። ያው ለጋቢ አሁን ስልጣኑ እንዴት ይተያዘ ነው? ያው ለከፍተኛ ፍርድ ቤቱን ዳኞችን በተመለከተ በርግጥ አጥያቂ ሊሆን ይችላል። መቀየር ያለበት ነገር ይቀየራል። በአጠቃላይ ግን ብዙ ጊዜ የቀይ ክንፍ ደጋፊዎች በተለይ ዱዱ አምሳለምና የሱ ደጋፊዎች ከፍተኛ ፍርድ ቤቱን የሚቃወሙ ሁሉ ጊዜ እነሱ የሰባዊ ጉዳዩን ነገሮችን በነገራችን ላይ የሚያተኩሩ እኛንም በተመለከተ በተስራይና ኢትዮጵያውያን በተመለከተ ከፍተኛ ጉዳዮች ነገሮቻችን ላይ የመብታችን ጉዳይ በተመለከተ ሁሉ ጊዜ እኔም ራሴም ከፍተኛ ፍርድ ቤቱ ይሄን ብዙ ፍትህ ያገኘንበት አጋጣሚ አለ። ፍትህ መኖር አለበት። በአጠቃላይ ግን አንተ ሲስተሙን ለምሳሌ መቀየር ከፈለጉ አንተ መንት እንዳልከው በአጠቃላይ ጠቅላይ ሚኒስትሮች አሽካናዚ የመጡ ናቸው ስትል ያ ማለት እኮ የሊኩድ መሪዎች በሙሉ እስከዛ ድረስ አሽካናዚ ናቸው እንጂ ከስፈራድ የመጣ የለም። ያ ማለት ምን ማለት ነው? ናታንያው ደጋፊዎቹ ስፈራዲ ከሆኑ ለምን እሳቸው ለሌሎች ለስፈራዲዎች እንደ ዱዱ አምሳለም ላሉ ሰዎች ጠቅላይ ሚኒስተር እንደሆኑ አሰጣቸው? ይሄ ከዚህ ጋር ምን ነው? ስለዚህ ግዴታ እንግዲህ ጠቅላይ ሚኒስተር የሚሆነው ይሄን ቀያየር ማለት ሳይሆን በተቋም ደረጃ ባሉበት ግዴታ አንተ ያልከው አሽካናዚ የሚለውን ጉዳይ አንሰና በአጠቃላይ ወደ ሶስተኛው አጀንዳ ልናልፍ ነው። እንግዲህ አንተ ለመጨረሻ ያለ ለመደምደም ያህል ምን መሰለህ ጋር ለመደምደም ያህል እኔ እንደሚመስል አይከውን ሀዩት ለዱዱ መልስ የሰጣችሁ ትክክል መልስ ነው ብዬ ነው የምገምተው። ዱዱ አምሳለም በነገራችሁ ላይ በተናገራቸው ላይ ጠቅላይ ሚኒስትሩ ቢንያሚን ናታንያሁ ብዙ አረቄ መጠጣለሁ ብላለች አልደገፉም። ስለዚህ ይሄንም ችግር ነው። ለማንኛውም አረቄ መጠጣለሁ ብላለች። እሺ እንቀጥል እንግዲህ ይሄን ጉዳይ እንወሰድና ባጠቀጥንተውና በአገራችን ውስጥ ያለው በዚህ ስለ ኮሮና ነው እንግዲህ ምንገባር በዚህ ሁለት አመት ውስጥ ዓለምን ያጨነቀ ያለው ያወዛገበ ያለው የሚመጡት ጥያቄዎች ሳይንቲስቶችም ሆነ ማህበራዊ ጉዳይ ተከታታዮችም ትክክለኛ መልስ የሌላቸው የኮሮና ጉዳይ አገራችን በጣም አስቸግሯታልና በአጠቃላይ ግን ስንመለከተው የኮሮናን ጉዳይ በተመለከተ በተለይ አሁን የአዲሱ መንግስት ያደረገው ፖሊሲና አሁን መጨረሻ ላይ ያየነው ያለው ውጤት ለዚህ መንግስት ብራቮ የሚያሰኝ መስሎ ይታየኛልና እርግጠኛ ነኝ አንተ ተቃዋሚ ነህ እስካሁን ድረስ አንተ የምትደግፈው መዘጋቱን ኢኮኖሚ እንዲላሽቅ ማድረጉን የሚመስሉትን አመለካከቶች ያዘ ይመስለኛል። እስቲ ሐሳብክን በአጠቃላይ ለምን ነው ለዚህ መንግስት ጥሩ ያደረገው ነገር ጥሩ አድርጓን ብለህ መናገር ማትፈልገው? አንተ አንደኛ እንዴት መሰለ አንድ ሰው ጥሩ በሚሰራበት መንግስትም ቢሆን ጥሩ ሲሰራ ሰርታል ይባላል። ተኝቶ ስታዩ ደግሞ ተኝታል ትሏል። ማይሰራ ሆኖ ስታዩ ደግሞ አይሰራም ትሏል። ያሁኑ መንግስት በውሳኔ ደረጃ የወሰደው የታቀበው ውሳኔ ነው። ምንድነው የታቀበው ውሳኔ? ምን ማለት ነው? ምንም ነገር አለመስራት፣ አላደርግም፣ ተቀመጡ። ከዚህ በፊትም የነበረው ለምሳሌ የሀገር አስተዳደር ሚኒስተር አየለት ሸኬድ ምንድነው ያለች? ይሄን ያህል ሰው እየሞተ ነው ሲባል እንዴ መሞቱ አይቀርም ሞቷል አለች። በዛሬው ዕለት ደግሞ የገንዘብ ሚኒስተር አቪግዶር ሊበርማን ሲጠየቅ በዚህ ወር እንኳን ከ1000 በላይ ሰዎች በኮሮና ሞተዋል ሲባል እኛ ህይወታችንን ሁልጊዜም የምንመራው በአዳጋና በትርፍ በችግር ጊዜ በአዳጋና በትርፍ መካከል ነው የምንመራው። ማለትም የሚሞቱ ሰዎች ሞተዋል
ጋምቢ ያ ማለት እኮ እሱ ያለው ሌላ ፈለገው ምን መሰለ? ቆይ ላስረዳ። እሺ በኋላ ተከታተለው ምን መሰለ? እነሱ ለሰው ህይወት ደንታ እንደለላቸው የሚያሳይ ነው። እንደዚያ ነው እንደዚያ ነው የሞተው ይሞት ማለት በመንግስት ደረጃ የሚያደርገው መንግስት ማንኛው የሚያስፈልገው ሁሉ አድርጎ አንድም ሰው እንዳይሞት ማድረግ አለበት። ግን ዝም ብሎ ቁጭ ብሎ የሞተው ሞተ ታዲያኛ ምን እናደርግ ማለት አይቻልም። ያ ብቻ ሳይሆን ጋብ ይወልህ የፍተኛው መንግስት በነበረበት ጊዜ ይሄኛው አዲስ መንግስት የሚመጣ ድረስ ከሚሊዮን በላይ የሚሆኑ ሰዎች ስራ አጥ ነበሩ። ረሃብተኛ ሊሆን ትንሽ ቀርቷቸው ነበር። ምክንያቱም የነበረው ፖሊሲ ቋይ የነበረው ፖሊሲ እናጉራቸው ኢኮኖሚ የሚውቅም ያለንን ገንዘብ ድጓም ያደረግን እናቆያቸው ነው። ያ ሁኔታ መጨረሻ ላይ ውጤታማ ሊያደርገን አልቻለም። ይሄ አንዱ። ሁለተኛ ደግሞ ኢኮኖሚስን መለከተው ሰዎች ትንሽ ቆይተው መንገድ ላይ ልመና ሊወጡ ነበር። ለምሳሌ ምሳዳዎች፣ የኡላሞች ለምሳሌ ሰርግ ሚሰረግባቸው የተለያዩ ማህበረሰብ ንዋሪዎች የሚያደርጉት አጠቃላይ እነሱ በቀም ላሽቀው ነበር። ገንዘብ ድጎማም አልነበራቸው። ይሄ መንግስት ያደረገው እንዴት ነው? በቃ ሁሉን ነገር ይከፈት በተቻለ መጠን ነው። ለምሳሌ አሁን ለምሳሌ የኛ ሀገር ከሌሎች ሀገሮች በመናስተያይበት ጊዜ እስራኤል ሀገር ውስጥ ያለው የሥራ አጥነት ድል አሁን ቁጥሩ ለምሳሌ በጣም ቀንሷል። የኛ ለምሳሌ 5% ብቻ ነው የሥራ አጥ፣ ሌሎች ሀገሮች 15% እስከ 20% ያለ። ስለዚህ አሁን የመድረስ አሚክሮን የሚባለው በሽታ በአጠቃላይ ህብረተሰቡንም ቀናት ሲያለ ጉንፋን እንደሆነም ተነግሯን። ግን ሁሉ ግዜ የሚነገረው የነበር እንዲዘጋ ይበላች ነው ያው። ሌላው ደግሞ አንድ ያልተነገረ ነገር አለ። እኔ መናገር የምፈልገው ነገር አለ። ይሄ ራሴ ጉዳይ ነው። ክትባት ያደረጉ ሰዎች ብዙ፣ በተለይ ወጣቶች ክትባቱን እንደ ተቀደሰ ነገር አድርገው የሚያዩ ሰዎች አሉ። ግን አሁን ከተከተበ በኋላ ሰውን ስናየው በጣም ብዙ ሰው ሞተ ይባላል። የልብ ድካም ያገኘው ይወድቃል። ስለዚህ የክትባቱ ሁኔታን ብዙ የተሳሳተ ነገር ያለ መስሎ የሚታያል። እና በአጠቃላይ የኮሮናን አመለካከት የኮሮናን ጉዳይ ስንመለከት እኛ ወደ መንግስቱ እንደ አወዛጋቢ የኮሮና ክትባቱን ያመጣው እኮ መንግስት ነው። ክትባቱን ያመጣው ማን ነው? ተከተቡ ያለ ማን ነው? ስለዚህ ይህ ሁኔታ ሁሉ በደንብ መታየት አለበትና በአጠቃላይ ስንመለከተው ግን አሁን የዚህ የኮሮናን መመሪያ ፖሊሲ በተመለከተ ይህ መንግስት ያደረገው አካሄድ ብራቮ የሚያሰኝ እንጂ የሚያጨናንቅና ለምን ተብሎ የሚያስፈራሩት ነገር አይደለም። ስለዚህ ኢኮኖሚው ደና እየሄደ ነው፣ የተሻለ ነው፣ ስራ አጥነቱም እየቀነሰ ነው። በእርግጥ የኑሮ ውድነት አለ። የኑሮ ውድነት ሊመጣ የቻለው በፊተኛው ከነበረው እዳ ገብቶ መንግስት ይሄኛው መንግስት እዳ ገብቶ ያን እዳ ለመክፈል ብሎ ነው። አሁን እሺ አሁን አይውልህ አቶ ሽለሙ፣ አሁን በእውነት ግልጽ ማድረግ ያለብን ማለት ነው ይሄኛው መንግስት ድሮ የነበረውን እዳ ለመክፈል ስንል አሁን አንደኛ ግብር ጫና አድርገናል ብሎ አይደለም ይሄን ይወሰነው። ያለ ባለም አቀፍ ደረጃ ኢኮኖሚ ቀውስ አለ። ባለም አቀፍ ደረጃ ኢኮኖሚ ቀውስ አለ። ይሄ ጭራሽ ምንም ልብ የሌለው መንግስት ነው ልበልህና፣ ልብ የሌለው የሰዎችን ጭንቀት፣ የሰዎችን መጎዳት፣ የሰዎችን ችግር ራሱ እማያይ መንግስት ነው። ጀሮ ዳባ ልበስ ብሎ የተቀመጠ መንግስት ነው። ለምንም እስካሁን ድረስ በሚባለው እንደሚታየው ከሆነ በወጣው ራሱ በቶክኒ በዚህ በምጣኔ ሀብት ፕሮግራም ሁሉም የምናየው ነው። ግን ከዚያ አንደርስም። አሁን ያለንበት ምንድን ነው? እስካሁን ድረስ የነበረው ይህ ገደብ ተጥሎ የነበረው ያይነሳ የሚባለው ይህ መንግስት አንድም ገደብ የጣለው ነገር የለም። የሚነሳው ምንድን ነው? እስካሁን ድረስ የሰራው ነገር የለም። ዝም ብሎ ኮሮና አብረን እንኖራለን አለ። ከኮሮና ጋር አብረን እንኖራለን፣ አብረን እንሄዳለን አለ። ሁሉን ስራውን እንሰራለን አለ። በዚያ መልኩ ነው እየሄደ ያለው። ስለዚህ አሁን በአዲስ መልኩ መጥቶ ይህንን ለቀናል የሚለው ምንም ትርጉም የለው። ሌላው ደግሞ መጨረሻ ላይ ለአርፍተ ነገር ማለት ነው ይህ መንግስት ለምሳሌ የእስራኤል አየር ክልል ለትንሽ ጊዜ ዘግቶት ነበረ። ዘግቶ ግን ሰዎቹ በሚመጡበት ጊዜ ምንድን ነው ያደረገው? ከዚህ ከመጡ በኋላ የኮሮና ወረርሽኝ በሽታ ያለባቸው የሚባሉ ወይም ደግሞ ጥርጣሬ ካለ ያደርገው ምንድን ነው የነበረ? ሰዎች ይገባሉ። ሰዎችን ደግሞ በህዝብ አውቶቡስ በባቡር ይዟቸው ይመጣል። እነሱ በመንገድ ላይ ሁሉንም ያዳርሱታል ማለት ነው። ወደ መጨረሻው እየቀረብን ነው። ጊዜ የለንም። ወደዚያ ከመሄዳችን በፊት
ባጠቃላይ የዚህ ኮሮናን ጉዳይ በተመለከተ ከፍተኛው መንግስት ከነበረውና ከዚህ መንግስት ጋር በመናወያይበት ጊዜ የሟቾች ቁጥርን በጣም የቀነሰ ያኔ እንወያይበታል እስከ 8000 ሰው ሞቶ ነበር አሁን አልሞትም ባጠቃላይ ኢኮኖሚው ጥሩ ነው ይሄ መንግስት ያደረገው ፖሊሲ የተሻለ ነው እየገመታለሁ ባጠቃላይ ግን ከጊዜ ጋርም የምናየው ይሆናል ማለት አቶ ሽሎሞ እንግዲህ ይሄን ቋጭተናል አሁን ብዙ ጊዜም የለን አሁን በትላንትናለት በእውነት በጣም ትልቅ ደስታ ነው የነበረ ለኢትዮጵያ ህዝብ ለኢትዮጵያ ለኢትዮጵያ ሀገር አጠቃላይ ለኢትዮጵያ ማለት ነው ለኢትዮጵያም መንግስት እንዲሁም ለአፍሪካ ለአጉራችን ትልቅ ደስታ ነው የነበረ ከዚህ በፊት ሲመኙት የነበረው በርካታ ነገስታት ሲመኙት የነበረው ከብሩ ከካርታው ከሁሉም ወጥቶ ነበረ ይሄ ግድብ መገደብ አለበት ተብሎ ግን አሁን ይሄ ግድብ ግን በትላንትናው ዕለት ስራ ጀምሯል እንዴት ታየዋለህ ባጭሩ በ10 ሰከንድ በመጀመሪያ ደረጃ በጣም ደስ ይላል ለኢትዮጵያ ህዝብና ኢትዮጵያን ለሚወዱና ለአፍሪካ ሀገሮች ኮንግራቹሌሽን እንኳን ደስ አላችሁ ማለት እንፈልጋለን ያባይ ግድብ መገደብ እና የኢትዮጵያን ህዝብ ከጨለማ ወደ ብርሃን የሚወስድ መስሎ ይታያልና ያ ብቻ ሳይሆን የኢትዮጵያ ህዝብ ሙሉ በእውነት በየብሔረሰቦች በሙሉ በእውነት መለስ ዜናዊ ከተግባር መተግበር አለበት ላቸው ሳቸው ጠቅላይ ሚኒስትር በነበሩበት ጊዜ ከጀመሩት ጊዜ ጀምሮ ከዛ በተከታታይ ለው ጠቅላይ ሚኒስትሮች ኃይለ ማርያምም እንዲሁ ዶክተር አበይ አህመድም ይህ ጉዳይ በእውነት በተግባር እንደተገበረ አድርገው ይገላሉ ደግሞ የሚገርመህ ለኢትዮጵያ ቪክቶሪ ወይ የማሸነፉ ጉዳይ ተብሎ የሚታየው እንደሚታሰው የአሜሪካ መንግስት ግብጾችን ህዳቹ እናንተ መደብደብ ትችላላችሁ ከሚል ሁሉ ነገር የሚያስቆጣ ነገር ነበርና ግብጾችን ይሄን ጉዳይ በተመለከተ በኢትዮጵያ ላይ ያደረጉት ዘመቻና ቴረር ይሄ ከዛ ሱዳኖችም በአጠቃላይ ሁሉ ተጀምሮ ገና ግድቡ አልተጠናቀቀም ግን ሁለት ቱርሙረት ስራ ስለመስራት ስለጀመሩ ለኢትዮጵያ ህዝብ እንኳን ደስ አላችሁ ይያልን ሁላችንም ቢሆን የምንኮራበት ነውና ገንዘብ ይወጣበት ስለሆነ ለኢትዮጵያ ህዝቦችና በየብሔረሰቦች እንኳን ደስ አላችሁ እንላለን እንግዲህ እኔም አቶ ሽሎሞ ካሎ ላይ ምጨምረው ብዙም የለ በአጠቃላይ ግን እኛ ለኢትዮጵያ የምንመኘው ኢትዮጵያ በከፍተኛ ደረጃ ባለም አቀፍ ደረጃም ከፍልማ እንድትታይና የኢትዮጵያ ህዝብም በኢትዮጵያ በአገሩ ተኮራርቶ የሚኖር ዜጋና ኢትዮጵያና ኩርቶ አፍሪካና ኩርቶ እኛም እስራኤል ሀገር እዚህ ያለነውንም የበለጠ በአገራችን ድንኮራ የሚያደርገን እንዲሆን ትልቅ መኝታችን ነው በዚህ ነው እንግዲህ ትልቁ ጽናታችን የሚያስፈልገውን ያህልም እስካሁን ድረስ በመናደርገው በዚህ እስራኤል ሀገር ለኢትዮጵያ በሚደረገው እንቅስቃሴም በዚያም ያው አገሪቱ እኛም ተሳታፊዎች ነን እንሳተፋለን በተለያቶች ለማንተም በበርካታ ቦታዎች ተሳተፍ ትታያለህና በዚህ ላይ እንግዲህ ተመልካቾች ቻችን በነበረን ውይይት እንደተደሰታችሁ ተስፋለኝ ለሚቀጥለው ውይይት ደግሞ እስትንገናኝ ደና ቆዩላለሁ አመሰግናለሁ እናመሰግናለን ደና እስተላለን